እንደምን ቆያችሁኝ እንደምናችሁ እንደምን ከረማችሁልኝ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ይዤላችሁ የመጣሁትኝ አዲስ ነገር ነው በአዲስ እይታ በአዲስ ይዘት ነው እና ዛሬ ይዤላችሁ የመጣሁትኝ በአሪፍ ስራ እንዴት ስራ የተለያዩ ስራዎች ኦንላይን ላይ እንዴት እንደምናገኝና እንዴት ኦንላይን ላይ እነኚህን ስራዎች እንደምንሰራ እና እንዴት አሪፍ ገንዘብ እንደምናገኝ ነው ማሳያችሁ መጀመሪያ ሂደቱን ነው ማሳያችሁ ማለት ነው እና ይሄንን ቪዲዮ ሙሉን እስከ መጨረሻው ብታዩት ብዬ እመክራለሁ እና ይሄም ስራውም ደግሞ አብረን የምናየውናል መጀመሪያ ወደ ብራውዘራችን እንሄዳለን እና አሪፍ ስራ ነው ኦንላይን ላይ የተለያዩ ስራዎች አሉ ልክ እንደ ቪዲዮ ኤዲቲንግ ቪዲዮ ማርኬቲንግ ቢዝነስ የተለያዩ ኤዲቲንግ ፎቶ ኤዲቲንግ ምናምን አሉ ይሄም ደግሞ Upwork በመባል ይታወቃል በመጀመሪያ Upwork ብለን ሰርች እናደርጋለን እዛ ለምን እንደሆነ አላውቅም መጀመሪያ ላይ አይመጣም እኔ ፔመንት ምናምን እንደሆነ አላውቅም ግን እናንተ ወደ ታች በማድረግ Upwork የሚለውን እዚች ጋር ያለችውን ክሊክ ታደርጉታላችሁ እዛ ኮኔክሽን ሳይቱን ቼክ ያደርጋል ማለት ነው እዛ ቬሪፋይ እናደርጋለን የማን እንደሆነና እንዳልሆነ እናረጋግጣለን እዚህ ጋር ቬሪፋይ ያደረገ ነው እዛ ክሊክ የምትለውን ቦክሷን ነካታለን እዛ ቬሪፋይ ያደርግልናል ማለት ነው ተጠብቃለን እዛ ኮኔክሽን ሳይቱ ሲኪዩር እንደሆነ ያረጋግጣል ማለት ነው ከዛ ቀጥታ ወደ Upwork ይወስደናል ይሄም ደግሞ መጀመሪያ ላይ እንደምታዩት how to work should work ይላል ማለት ነው የተለያየ አሪፍ ቢዝነስ ሞዴል ነው አሪፍ ዌብሳይት ነው እና ደግሞ ኮፒራይት የተለያዩ አይነቶች ስራዎች አሉት የተለያዩ አይነት ነገሮች አሉት የተለያዩ የቢዝነስ ነገሮች አሉትና ላፕቶፕ እና ዴስክቶፕ ያላችሁ ሰዎች ብትሞክሩት ሪኮመንድ አደርጋችኋለሁ ብትሞክሩት ብዬ እመክራችኋለሁ ማለት ነው ይሄ በጣም ምቹ ነው ያው በስልክም ደግሞ ከተቻለ ሊሰራ ይችላል ማለት ነው ስለዚህ ወደ ታች ታደርጉታላችሁ እንደምታዩት ነው ዌብሳይቱ እና ሲኪዩርድ ነው በጣም ታዋቂ ነው ያው እኛ ሀገር እንደተለመደው በብዛት እንደዚህ አይነት ነገሮች በብዛት አናምንበትም እስካም ይመስለናል በብዛት ግን ስህተት ነው በርግጥ እስካመሮች አሉ ግን ደግሞ ሁሉም አይደለም አሁን ይሄ ቬሪፋይ የሆነ ሁሉም ታዋቂ ነው ማለት ነው ቬሪፋይ የራይት ምልክቷ ሁሉም ሶሻል ሚዲያ ላይ ያለው ታዋቂ የሆነ ብራንድ እንትን ነው ዌብሳይት ነው Upwork እና እዚህ ጋር ጌት ስታርት የምትላለች እሷን ክሊክ እናደርጋታለን እና ምንም ያጨናንቅ ነገር የለም ትክክለኛ ቢዝነስ ሞዴል ነው ማለት ነው እንገባለን ማለት ነው እዛ join us a client or freelancer ይላል ክላይንት ማለት ቦስ እንደ ቦስ ማለት ነው እናንተ የሚሰራላችሁ ሰው ከፈለጋችሁ የተለያዩ ቪዲዮዎችን ምናምን የተለያዩ ነገሮችን እንዲሰራላችሁ ስራ መፍጠር ነው ማለት ነው ልክ እንደ አለቃ ናችሁ ማለት ነው ፍሪላንሰር ደግሞ ከሆነ እንደ ፍሪላንሰር ተቀጥራችሁ መስራት ማለት ነው እና አሁን እኛ የምናየው የፍሪላንሰሩን እንዴት ተቀጥረን መስራት ገንዘብ እንደምናገኝ ነው የምናየው እና እንዴት ክሬት አካውንት እንደምናደርግ ነው የምናየው ማለት ነው አክሰስ ልናደርግ እንደምንችል ነው እዛ ክሊክ የምትለውን እዚህ ጋር ያለችውን ነካታለን እዚህ ጋር አፕላይ ፍሪላንሰር የሚል አለ ከፈለጋችሁ በጉግል ሳይን አፕ ማድረግ ትችላላችሁ አሊያም ደግሞ ስማችሁን ላስት ኔም ኢሜል አድሬሳችሁና ፓስወርዳችሁን እና እንትናችሁን ሎኬሽናችሁን በመጻፍ ክሬት ማይ አካውንት ብላችሁ ማለት ትችላላችሁ እኔ እዚህ ጋር ባጭሩ በጉግል አካውንት ሳይን አደርጋለሁ ማለት ነው እናንተም እንደዛ ማድረግ ትችላላችሁ እናቀዋለን እና እዚህ ዌብሳይት ላይ ተረዶት በነገራችን ላይ በብዛት እንደምናስበው አይደለም አሁን በአሁን ሰዓት ላይ እኛ ሁሉም ሰው በቃ ቀላል አድርጎ ሁሉም ሰው መስራት የሚችለው ማለት በቃ ሁሉም ሰው የሚያውቅ ነገር ይመስለናል ለምሳሌ አሁን እኔ እዚህ ዌብሳይት ላይ እንዳየሁትኝ ከሆነ ጉግል አካውንት መክፈት ማይችላልና ጉግል አካውንት ክፈቱልኝ ብለው ገንዘብ የሚከፍሉ ሰዎች እንዳሉ ታምናላችሁ እዚህ ዌብሳይት ላይ በእውነት ነው የምላችሁ ከፈለጋችሁ ኢንስታግራም ላይ ቲክቶክ ላይ ገብታችሁ ማየት ትችላላችሁ ቬሪፋይ የሆነ ዌብሳይት ነው እና እዚህ ዌብሳይት ላይ ጉግል አካውንት ክፈቱልኝ ጉግል አካውንት ለመክፈት $5 ቻርጅ ያደርጋሉ እንዲከፈትላቸው ማለት ነው እና በጣም ነው የገረመኝ ይሄንን ሳይ
እና አንዳንድ ሰው በብዛት ማያውቅ ሰው ይኖራል። እንደዚህ ምን ያልኩትኝ ያስቡት ጉግል አካውንት መክፈት ቀላል ነውና አሁን ላይ ዩቲዩብ ላይ ለሰራ እያሰብኩ ነው እኔም እንዴት ጉግል አካውንት እንደሚከፈት እስቲ እናያለን። ከዛ ሳይን አፕ አድርገን እንጨርሳለን። አሁን ወደ ስራችን ሳይን አፕ ያደርግልናል። ከዛ እኔ ሳይን አፕ ሆኖልኛል። ክሬት ማይ አካውንት ብለን ሚለውን እንነካለን ማለት ነው። እዚህ ጋር ሁለት ሳጥኖች አሉ። ኢሜይል እንዲልክላችሁ ወይም ደግሞ በኢሜይል የተለያዩ ነገሮችን ሪኮማንድ እንዲያደርጋችሁ ጆብ አይዲያዎችን ሪኮማንድ እንዲያደርጋችሁ ነው። ይሄ ፕራይቬሲ ፖሊሲያቸው ነው እነሱ እሱንም ራይት በማድረግ ራይት አድርገን ክሬት ማይ አካውንት የሚለውን እንነካለን ማለት ነው። እዛ አካውንታችን ሎጊን ይሆናል ማለት ነው። እዚህ ጋር ሎጊን እንደሆነ ብዙ ስራዎች አሉ ማለት ነው። ፔመንት ሜቶዱን እናያለን። ፔመንት ሜቶድ አለው። እዛ ዩር አካውንት ሃዝ ቢን ሰክሰስፉሊ ክሬትድ ሪዳይሬክቲንግ ዩ ይላል። በቃ በተሳካ ሁኔታ አካውንታችን ሳይን አፕ ሆኗል ማለት ነው። ትንሽ እንጠብቀዋለን መሰለኝ የተሽከረከረ ነው። ትንሽ እንጠብቀዋለን እስኪመጣ ይመጣል። አሁን እዛ ጌት ስታርት የሚለውን ነካለን። ሄይ ጌመር ሬዲ ፎር ዩር ኔክስት ቢግ ኦፖርቹኒቲ ለሚመጣው እድላችሁ ዝግጁ ናችሁ ወይ ይላል ማለት ነው። አንሰር ኤ ፊው ኩዌስችን የተለያዩ ጥያቄዎችን ትመልሳላችሁ። የራሳችሁን ቢልድ የራሳችሁን ፕሮፋይል or list service for client to buy የተለያዩ ሽያጮችን ትፈጽማላችሁ ወይም ገዢዎችን get paid safely and known we are there to help ይላል ማለት ነው። እዚህ ጋር ደግሞ payment method ነው የሚነግራችሁ ማለት ነው። እንደምታዩት እዛ it only takes 5 to 10 minutes and you can edit it later we will save as you go ይላል ማለት ነው። ከ5 እስከ 10 ደቂቃ በኋላ ኤዲት ማድረግ ትችላላችሁ ማለት ነው። እኛ ጌት ስታርት የሚለውን ነካዋለን። እዚህ ጋር የተለያዩ ጥያቄዎች ይጠይቃል። እውቀት እንዳላችሁ ከዚህ በፊት ሰርታችሁ እንደምታውቁ ምናምን ይጠይቃል ማለት ነው። እኔ ስኪፕ ብዬ አልፈዋለሁ ዝም ብዬ። እናንተ ከፈለጋችሁ ማየት ትችላላችሁ። አሁን ፕሮፋይላችንን ክሬት እያደረገልን ነው። እዛ አፕሎድ የሚለውን ነካለን። ስለ ራሳችሁ አንዳንድ ነገር ንገሩን ይላል። እንዳ አፕሎድ ዩር ሪዝም የሚለውን ነካለን። በፒዲኤፍ ካላችሁም በተለያየ ነገር ካላችሁም በዛ ስለ ራሳችሁ መጻፍ ትችላላችሁ ወይም ደግሞ እዚሁ ጋር መጻፍ ትችላላችሁ። ፊል አውት ማኑዋሊ የሚለውን እዛ ሶፍትዌር ኢንጂነሪንግ ሊሆን ይችላል። ዋና ነገሮቹ ዌብሳይት ቢልድ ማድረግ እዚህ ስራ ላይ የሚፈልገው በጣም ሶፍትዌር ኢንጂነሪንግ፣ ጃቫስክሪፕት፣ እንደዚህ ኤችቲኤምኤል ምናምን ዌብሳይት መገንባት የተለያዩ ነገሮች እንደነኛ አይነት ስራዎች በጣም ይፈልጋሉ እዚህ ዌብሳይት ላይ ማለት ነው። እና በጣም ሞር ኤክስፔንሲቭ ውድ አድርጎ የሚያስከፍላቸው እነኚህ ናቸው። እና ቀለል ያሉ አይነት ስራዎችም አሉ ልክ እንደ ኮፒራይት፣ ኮፒ ፔስት፣ ትራንስሌት ማድረግ እንደነኚህ ከዛ ሶፍትዌር ኢንጂነሪንግ የሚለውን አክሰፕት ኤንድ አድ ኤክስፒሪየንስ የሚለውን ቼክ እናደርግና እናካለን ማለት ነው። እዚህ ጋር ሶፍትዌር ኢንጂነሪንግ ብለን እንጽፋለን። እዛ አድ ኤክስፒሪየንስ የሚለውን ክሊክ እናደርግና እስኪመጣለን ፕሮፋይላችንን እንጠብቃለን ማለት ነው። if you have relevant እዛ ተጨማሪ እውቀት ካላችሁ ወይም ደግሞ ተጨማሪ ታለንት ካላችሁ እዚህ ጋር ፕላስ ምልክቷን በመንካት አድ ማድረግ ትችላላችሁ እውቀታችሁን። ለምሳሌ ዌብሳይት መገንባት ሊሆን ይችላል፣ የተለያየ ነገር
ሶሻል ሚዲያ ማርኬቲንግ ሊሆን ይችላል የተለያየ ነገር እውቀት ያላችሁ ተጨማሪ ካላችሁ እዚህ ጋር ፕላስ ምልክቷን መንካት ትችላላችሁ እዛ እኔ አድ ኤዱኬሽን ሚሊዮን ነክተን እናልፋለን ማለት ነው nothing to add ብለን እና ደግሞ ካሌለ ደግሞ እዚህ ጋር nothing to add ሚል ተለውን ክሊክ አድርገን እናልፋለን ማለት ነው clients like to know what you know added your education here ይላል nothing ብለን አሁንም ድጋሚ እናልፋለን እናንተ ካላችሁ እንደቀደሙ ነው ይሄ የሚጠይቀው ካላችሁ ማረግ ትችላላችሁ ማለት ነው እዚህ ጋር ምን ቋንቋ እንደምታወሩ ምን ቋንቋ እንደምትጠቀሙ ይጠይቃችኋል እና ምን ያህል እንደምታወሩ ይጠይቃችኋል ማለት ነው እንግሊሽ ከሆነ እንግሊሽ ካልሆነ ደግሞ አድ ላንጉጅ ሚለውን በመንካት እዚህ ጋር አይ ነው የምትለውን እና ካለን ማለት ነው እኔ አማሃሪ ከለዋለሁ እዛ ሌቨል ኢዝ ቤዚክ ሆነ ቤዚክ ትሉታላችሁ መጻፍም አይ ራይት ክሊርሊ ኢን ዚስ ላንጉጅ በዚህ ቋንቋ መጻፍ እችላለሁ ማለት ነው ኮንቨርሴሽናል ሚለውንም ከነካችሁ ደግሞ አይ ራይት ኤንድ ስፒክ ክሊርሊ ኢን ዚስ ላንጉጅ ይላል ፍሉንት የሚትለውን ደግሞ ከነካችሁት አይ ራይት ኤንድ ስፒክ ዚስ ላንጉጅ ቱ ሃይ ሌቭል ይላል ማለት ነው ኔቲቭ ኦር ብሊንጉዋል ከሆነ ደግሞ ኔቲቭ ደግሞ ከሆነ ደግሞ እናንተ በጣም የአፍ መፍቻ ቋንቋችሁ ነው ስለዚህ በጣም በቃ መጻፍም በደንብ ማዳመጥም በደንብ ፐርፌክት ናችሁ ማለት ነው ስለዚህ እኔ ፐርፌክት ስለሆንኩ ኔቲቭ ምትለውን ክሊክ አድርግና ማይ ሌቭል ኢዝ ኔቲቭ ምትለውን ድጋሚ እዚህ ጋር መተን ክሊክ እናደርጋለን ማለት ነው እዛ አድ ስኪል ሚለውን ደግሞ እናካለን ማለት ነው nearly there what work are you here to do ይላል ማለት ነው ስኪላችሁን እዚህ ጋር ሼር ታደርጋላችሁ ማለት ነው እዛ ማይክሮሶፍት ቫይራል ሰርቨር የተለያዩ ሰጀስት ስኪሎች አሉ እነሱን ደግሞ በማየት ስኪላችሁን ማለት ይችላልላችሁ አለም ደግሞ እዚሁ ጋር መጻፍ ትችላላችሁ እስከ 15 ስኪል መጻፍ ትችላላችሁ ማለት ነው እኔ ማይክሮሶፍት ቨርቹዋል ሰርቨር ምትነውን ነካውኝ እናንተ ሌላም ተጨማሪ መጻፍ ከፈለጋችሁ መጻፍ ትችላላችሁ መጨመር ትችላላችሁ እኔ ጊዜ ለመቆጠብ ማይክሮሶፍት ቨርቹዋል ሰርቨር ሚሊዮን በመንካት ወደ ራይት አን ኦቨርቪው ሚሊዮን ክሊክ አድርጌ አልፋለሁ ማለት ነው ዛ ግሬት ነው ራይት ኤ ባዮ ቱ ቴል ዘ ወርልድ አባውት ዩርሰልፍ ስለራሳችሁ አንዳንድ ነገር በመጻፍ ታልፋላችሁ እዚህ ጋር የተለያዩ አሪያዎች አሉ ስለራሳችሁ ይጻፉ I am a developer with experience is in building website for small and medium size business ይሄ ሰውዬው ስለ ራሱ እዚህ ጋር ይነግረናል ማለት ነው ዴቨሎፕ የዌብሳይት ዴቨሎፐር እንደሆነና ስሞል እና መካከለኛ ቢዝነሶች እንደሚሰራ ያጋራናል ማለት ነው እንደዚህ የመሳሰሉትን በመጻፍ እናልፋለን ማለት ነው እኔ I am a software I work I build ማክሳለን ዲከስካዛ mobile applications I am a software engineering I build mobile application ብዬ ለጊዜው ዝም ብዬ እዚህ ጋር በመጻፍ አልፋለሁ ማለት ነው እና አጭር መሆን የለበትም ይመስለኛል በደንብ ረዘም ቢል አሪፍ ነው እዛዝ ከድጋሚ እንመለስና I build websites in WordPress social media marketing and I do YouTube
ዩቲዩብ ቻናል በየ እንደዚህ ጽፋለሁ ማለት ነው። እናንተም ደግሞ ስለራሳችሁ መጻፍ ይኖርባችኋል ማለት ነው። ቹዝ ዩር ካታጎሪዝ ብለን እናልፈዋለን። ሴቭ ያደርግልናል። ወደ ቀጣዩ ደግሞ ይወስደናል። የተለያዩ ፕሮሰሶች አሉት። አብረን የምንነናል። what are the main service you offer ይላል። እዚህ ጋር ስመርጣችኋል። suggested service desktop application development web development እናንተ የምትሰጡትን ሰርቪስ ምንድነው ምን አይነት ሰርቪስ ትሰጣላችሁ ይላል። እኔ ዴስክቶፕ አፕሊኬሽን ዴቨሎፕመንት ዌብ ዴቨሎፕመንት የሚለውን ክሊክ በማድረግ ሴት ዩር ሬት የሚለውን ክሊክ አደርጋለሁ ማለት ነው። ከዛም በኋላ ቶታል አማውንት ዘ ክላይንት ዊል ሲ ናው ሌትስ ሴት ዩር ሆርሊ ሬት ይላል ማለት ነው። እዚህ ጋር ደግሞ በምን ያህል ገንዘብ እንደምንሰራ ፍሪላንሰር ሰርቪስ ፍሪ 10% ይላል ማለት ነው። በሰዓት ምን ያህል እንደምንሰራ ምን ያህል እንደሚከፈለን ሰርቪሳችን ክፍያችን ምናምን እንጽፋለን በሰዓት ማለት ነው። በዶላር እኔ በሰዓት ያው ለጀማሪ ዝም ብለን ጀማሪ ስለሆነን አነስ ብናደርገው ጥሩ ነው። በሰዓት $10 ቻርጅ አደርጋለሁ እና ሰርቪስም ደግሞ የምሰጠው $10 እና ደግሞ ተቆራጭም ያደርጋል $1 ከምንሰራበት ላይ 10% ፍሪላንስ ሰርቪስ ይላል ማለት ነው። $1 ቻርጅ ያደርጋል ማለት ነው። ዩ ዊል ጌት እኛ የምናገኘው ደግሞ $9 ነው በሰዓት ማለት ነው። በሰዓት $9 ቻርጅ የምናደርገው $10 እንደ ግብር በሉት በቃ $1 ቻርጅ ያደርጋል አፕወርክ ለራሱ ማለት ነው። እኛ $9 እንቀበላለን ማለት ነው። ፎቶ ኤንድ ሎኬሽን ይላል። ፎቶአችንን እና ሎኬሽናችንን እናስገባለን። ቼክ ዩር ፕሮፋይል ይላል። if you last details then you can check and publish your profile. A professional photo helps you build trust with your clients. ፎቶአችሁን እዚህ ጋር ማድረግ ወይም ደግሞ መለጠፋችሁ በታማኝ ለደንበኞቻችሁ ታማኝ እንደሆናችሁ ያሳያልና ፎቶ ብትለጥፉ አሪፍ ነው እዚህ ጋር ይላል ማለት ነው። እና ደግሞ ሎኬሽናችንን ይጠይቃል። ስትሪት አድሬሳችንን ይጠይቃል። ሲቲያችን ስቴት ፕሮቪንስ ፖስታል ኮድ ስልክ ቁጥር ይጠይቃል። ከዛም በኋላ ኮድ በመላክ ኮድ ይልክልናል አፕወርክ ራሱ። ከዛም በኋላ ሳይን አፕ አድርገን እንጨርሳለን ማለት ነው። ፖስታል ኮድ ብከፍቱ አሪፍ ነው። ፖስታ ቤት ቀጥታ በመሄድ በጣም ያገለግላችኋል። በተለይ ደግሞ ለዩቲዩብ ምናምን ደግሞ ሲቲያችሁ ምናምን ግዴታ ነው። ስቴት አድሬስ ይላል። እነኚህን በማሟላት ፕሮፋይላችንን ቼክ አድርገን ወይኔ ሼሻል አረጋጋ